ሃይ ጋይስ እንዴት ናችሁ? ዛሬ እንግዲህ እንዴት ሶፍትዌሩን ዳውንሎድ እንደምናረግ ከመጀመሪያው ጀምረን እንመለከታለን። በቀጥታ ጉግል ላይ ሄደን አይክሎን ብለን ታይፕ እናረጋለን። ታይፕ ስናረግ በመጀመሪያ የሚመጣልን እሱ ነው፣ ሪያል ታይም 3D አኒሜሽን ሶፍትዌር የሚለውን እሱን እንጫናለን። ቀጥታ ድረገጻቸው ላይ ይወስደናል። ከዛ ዳውንሎድ የሚለውን እንጫናለን መልሰን። እዚህ ላይ እንግዲህ የ30 ቀን የሙከራ ጊዜ ይሰጠናል ለሶፍትዌሩ። ስለ ሶፍትዌሩ እዚህ ላይ በዝርዝር ይገኛል። ዋናው ግን ልትመለከቱት የሚገባው ኮምፒውተራችሁ ይህንን ሶፍትዌር መቀበል ይችላል ወይ አይችልም የሚለውን ነው። ይሄው እዚህ ላይ ሁሉ ዝርዝሩ ተጽፏል። ከዚህ ጋር እንደሚሄድን ማየት እንችላለን። ይህንን በዝርዝር እንዴት እንደምትመለከቱ ኮምፒውተር እንዴት ቼክ አደርጋለሁ የሚለውን ቲቶሪያል ተመልከቱት። እዚህ ጋር ፍሪ ዳውንሎድ የሚለውን እንጫነዋለን። ስንጫነው ቀጥታ ይሄኛው ይመጣልናል። ሴቭ ፋይል የሚለውን ስንጫነው አካራት እስከ 5 ደቂቃ ይወስዳል። 810 ሜጋባይት ሶፍትዌር ነው። ልክ ጭኖላችሁ ከጨረሰ በኋላ ዳውንሎድ አድርጎ ከጨረሰ በኋላ ፎልደሩን ስትነኩት ዳውንሎድ ያደረበትን ፎልደር ይከፍትላችኋል። ፎልደሩ የዳውንሎድ ያደረጋችሁት ውስጥ ነው። ዳውንሎድ ፋይል ውስጥ ስትሄዱ ታገኙታላችሁ። እንዴት ኢንስታል እንደምናደርግ በሚቀጥለው ቱቶሪያላችን እንመለከታለን።